ያው የወንጌልን ነገር ያነሳ እሱ ህይወቱንም እየተናገረ ቁጥር 15 ጀምሮ ምዕራፍ 2 ላይ ሁለተኛ ቆሮንቶስ እንዲላል በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ ማዓዛ ነንና ለነዚህ ለሞትም ይሆን የሞት ሽታ ለነዚያም ለህይወትም ይሆን የህይወት ሽታ ነን የእግዚአብሔርን ዕውቀት ሽታን ገልጣለን ይያለ ነው በወንጌል ሽታ ነን አንዳንዱ ሰው ይድንበታል ካመነ አንዳንዱ ሰው ይሞትበታል ከካደው እናኛ ለሁለቱም ምን ሽታነን ለሚያምን የህይወት ሽታነን አልፈልግም ለሚል ደግሞ የሞት ሽታነን ፍርዱን ነግረዋለን እኛ ሽታነን ብሎ ይልና አሁን ስሙ የሚናገረው ለዚህም ነገር የሚበቃ ማን ነው ይላል ለዚህ ነገር የሚበቃ ማን ነው ለዚህ የወንጌል ሽታነት የሚበቃ ማን ነው የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎቹ አይደለንምና በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን ይላል እንዴት አይነት ንግግር ነው ለካ ይሄ የወንጌል ቃል የእግዚአብሔር ቃል ሊሸቀጥ ይችላል ሊበረዝ ይችላል ውሃ ሊገባበት ይችላል እኔ ብዙ ቀን የሚገርማችሁ ሳነበው ይሄንን ከልማድ የተነሳ እንዲያልኩ ነበር ማነበው የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንዳንዳንዶቹ አይደለንምና ይያልኩ ነበር ማነበው የሚገርም እኮ ነው አው አንዳንዶች ሰዎች አሉ እንደዚህ የሚያርጉ ይያልኩ ለካ አሁን ቅርብ ጊዜ እንዳንዳንዶች እንዳላለ አሁን ቅርብ ጊዜ ነው አይኔ የተከፈተው እንደምን ነው የሚለው እንደብዙዎቹ ለከብዙ ሰው ይሸቅጣል እንደብዙዎቹ አይደለንም እኮ ነው ጳውሎስ he is part of the minority እንደብዙዎቹ አይደለንም ብዙዎቹ ይሄንን ቃል ሸቃቅጠው ቀላቅለው ነው የሚያቀርቡት እኛ እንደሱ አይደለንም ብሎ ይላል ስለዚህ ወንጌልን የሚዋጋ ጦር በሰባኪዎቹ መሐከል አለ ማለት እኮ ነው ከደጅ ብቻ አይደለም የሚመጣው ፈላስፎቹ ብቻ አይደለም የሚወጉት ወንጌልን እቤት ያሉት እንዴት ይወጉታል ዋይ ከቱበታል የራስ ሐሳብ ይከቱበታል እሸቅጡታል ያ መሸቀጥ ታቃላችሁ ምንም ይሄ ገለጻ የሚያስፈልገው አይደለም እኔ ያደኩት እዚህ ጉለሌ የሚባል ሰፈር ነው ያደኩት ኳስ ቤት ላይ ኳስ ሜዳ ልጅ ካለ መቼም በጣም ባልንጀራይ ነው ስንወጣ እንገናኛለን እዛ ነው ያደኩት ያ ሰፈር ግድሙ ወደ መድኃኔዓለም ትምህርት ቤት ወደ ዊንጌት ወደ ገፈርሳ ነው እና ምን በኔ የልጅነት ጊዜ እናንተ እንኳን ያን ጊዜ አልነበራችሁ በኔ የልጅነት ጊዜ ምን ያረጋሉ ከገጠሩ አካባቢ ወተት የሚሸጡ ሰዎች ይመጡ ነበር በታኒካ ይዘው ታኒካዎቹን ሁለቱን በአንድ አግዳሚ እንጨት ላይ አስደግፈው ይመጡ ነበር ታኒካ ማለት ቆርቆሮ ማለት ነው ቆርቆሮ ማለት ነው ይቅርታ ገርወይና የሚመስል ቆርቆሮ ማለት ነው ሁለቱን ቆርቆሮዎች በአንድ እንጨት ያያዙና ለከሻቸው እንዲመቻቸው አርገው እንደዚህ ወተት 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 ይላሉ በየመንደሩ በኔ ጊዜ እንደሱ ነበር ወተት ወተት ይላሉ ከዚያ ባለወተት ና ባለወተት ትላለች ይመጣል ከዛ ሸክሙን ያወርድና ካንደኛው ታኒካ ውስጥ ይቀዳል ሲቀዳ ያው የሚቀዳው ነገር ነጭ ነገር ነው ወተት ይባላል ግን በገፈርሳ በኩል ነው የሚያልፉት ይባልና ይታማ ነበር ገፈርሳ ማለት የውሃ መደብ ነው ዛሬ አታላቅጥብን ትሉኛላችሁ አንዳንዶቻችሁ ገብቶኛል እሺ በገፈርሳ በኩል ሲያልፉ ከባላገር ሲመጡ ያወርዱና ቆርቆሮውን ትንሽ ደንበጭ አረጉበታል ውሃውን የወተት ክፋቱ ይሁን ደግነቱ አላቀም ሁሌም ነጭ ነው የሚሆነው ምንም ብትከቱበት ንጣቱ ቶሎ አይለወጥ እና ይቀዱልናል ያው ገስተን አስገባለን መሸቀጥ ማለት እሱ ነው ቶሎ አይታይም ነጭ ነው ወንጌል መሳይ ነው ስም እግዚአብሔር ይጠራበታል አንዳንድ ቃላት ይጠሩበታል ግን ስንመረምረው አረ ክምር ውሃ ነው ውስጡ የሰው ሐሳብ ነው የሰው ፈቃድ ነው እንኳን አንዳንዱ እንዲያውም መርዝም ሊሆን ይችላል በቅንነት በክርስቶስ ሆነን እንናገራለን ስለሚል እንግዲህ ሐዋርያው ጳውሎስ እድሜ ልኩን ሲመክት ኖሯል
መካች መካቴ ወንጌል የሚባል ነገር አለ ሲመክት ኖሯል ያ ይልክ አይደለም ይሄ ወንጌል አይደለም ይሄ አስመሳይ ወንጌል ነው ይሄ የሐሰት ቃል ነው እያለ ሲመክት ኖሯል የኛም ጥሪ ነው ሱን ለመናገር ብዬ ነው አሁን ወደዚያው እዚህና እዚያም ዞሮ የኛም ጥሪ ነው ወንድሞቼ እናቶች በጣም ወንጌል የሚመስል አገሩን የሞላ በጣም ብዙ አሰስ ገሰስ በጣም ብዙ ክፉ ነገር አለ ወንጌል መጠበቅ ያለበት አባራ እንዳይገባበት የሰው አሳሰብ ፍልስፍናዎች እንዳይገቡበት መጠበቅ ያለበት ነገር ምሳሌ ስጣን ብትሉ እኔ አሁን ምሳሌ ለመስጠት በእውነት ጊዜ የለኝም ግን በወንጌል ስም የሚነገር በጣም ብዙ ከመስመር የወጣ ነገር አለ አሁን በቅርቡ አንድ ወንድሜ ያማልክቱ አዋጅ የሚል አንድ መጽሐፍ ጻፈ ያየ ሰው አነሱ እሺ አላየሁት እሺ ጥሩ መጽሐፍ እሺ ያማልክቱ አዋጅ ምንድነው ቢያልኩ እስቲ ይሄውና ባክን አንድ ሐሳብ ተሰጠኛል ሳየው እነተም በጣም ብዙ አዋጅ አለ አዋጁ መጽሐፍ ማይለው አዋጅ ነው ሰውን ያመለኮተ አዋጅ ነው የሰውን ሰብእና ወደ መለኮትነት የሚገፋፋ ነው አላወቅም እንጂ አንተ እኮ መለኮት ነህ በእውነት ለምን ታፍራለህ ማለት ይሄ ነገር ለመነጋገር ደፍረ መነጋገር እንችላለን መለኮት ነህ አንተ የሚል እና መለኮት ከሆንክ ደግሞ ማወጅ ትችላለህ በቃልህ ማይሆን ነገር የለም ተናገር ዝም ብለህ በል የሚል ነው ይህ አስተሳሰብ አሁን በየቤተ ክርስቲያኑ ገብቷል በጣም በብዙ ቦታ ተስፋፍቷል እና አንድ ቀን አንድ ቤተ ክርስቲያን ሄድኩኝ እኔ አላቆም ያን ቤተ ክርስቲያን እንዲያው ልግባና ቃለ እግዚአብሔር ልስማ ብዬ ነው ገባሁና ቁጭ አልኩኝ መጽሐፍ ቅዱስ ተነበበ ጥሩ ነው ደስ አለኝ ጥሩ ቃል ነበር በኋላ ቆይቶ እንጸልያለን ተባለ እሺ ልቆያ አንድ 20 ደቂቃ ነው ከዛ በላይ አንወስድም 20 ደቂቃ እንጸልያለን አለ ሰውዬው እሺ አልኩና ቁጭ አልኩ በኋላ የሚጸልይ መስሎኝ ይጠብቃል የሚጸልዩት ሰዎች ወጡ መድረኩ ላይ ወጥተው አዋጅ ነው የሚናገሩት ጸሎት አይደል በኢየሱስ ስም ይሄ ይሆናል በል በል ሁላችሁ አንድ ላይ ይሄ ይሆናል በዚህ አመት እንደዚህ ይሆናል በል ሲጮክ ብለ ይሆናል እንጸልያለን አላሉ ምንድነው ሰዎች ወዴት ነው የሚጸልየው አዋጅ ነው አዋጅ ነው አዋጅ ነው ተከስኩ አልጠለኋቸውም ሰዎች ለምን ያለውቀት እንደሚያረጉት ገብቶኛል ብዙዎቹ ያለውቀት እንዲያውም ጌታን ያስደሰቱት መስሏቸው ነው በእውነት እኔ በዚህ ራራለሁ በክፋት በተንኮል አይደለም ያደረው ግን የሆነ ትሬንድ የሆነ አዝማሚያ የሆነ ባህል ነጥቀዋል አዋጅ የሚባል በለው በላዩ ላይ በለው አረ የኔ ቃል 10 ጊዜም ብጮህ ምንም አይሰራም እኔ ሰው ነኝ ቃሉ የሚሰራ አምላክ ነው ብርሃን ይሁን አለ ብርሃንም ሆነ እግዚአብሔር የተባረከ ይሁን የሱ ቃል ውስጥ ኦቶሪቲ አለ የሱ ቃል ውስጥ ስልጣን አለ እኔ ቃሌ ውስጥ አይደለም ስልጣን ያለው አባት ሆይ እባክህን ይሄንን አድርግ ይሄንን ንገር ይሄንን ፈቃድ ፈጽም ይሄን አድርግ ብዬ እለምናለሁ እግዚአብሔር ልመናዬን ይሰማል እግዚአብሔር ይመስገን ያደርገዋል ልመናን የመናቅ አስተሳሰብ አለ አሁን ሜዳው ላይ በጣም በሚያሳዝን ሁኔታ አረ እኛ ክቡራን ለማኞች ነን በእውነት ክቡር ብሎ ለማኝ ደግሞ አዎ ክቡራን ለማኞች ነን ለምን ወደ እግዚአብሔር ስለምንለምን ሰማይና ምድርን ወደ ሰራ እግዚአብሔር የተባረከ ይሁን የኔ እናት እደጅ ቆመው ሲለምኑ ሰዎች ያኔ ከሷ ጋር በነበርኩ ጊዜ ስለ ማርያም ሲሉ ወይም ስለ ጊዮርጊስ ሲሉ የለቱን ታቦት አንስተው ሲለምኑ አንቺ ሄጂና ትጩ የኔ ብጤ ቆማል እዛ ትላለች የኔ ብጤ ትላለች በኋላ ለጊዜው አይገባኝም ነው የኔ ብጤ ምንድነው የኔ ብጤ የሷ ብጤ ናቸው እንደነዚህ ሰዎች
አው ለካ የሷ ብጤናቸው ሷም ለማይናት ለካ ለጊዜው እነሱ ደጅ ቆመው ይለምናሉ እንጂ ያውነን ለካ ብጤዎቻችን ናቸው የሚያሳፍር ከኔ ብጤ መለመን ነው እሱ ብጤ አይደለም እሱ የሰማይና የምድር ጌታ ነው ፈጣሪ ነው ሁሉ በእጁ ያለ አምላክ ነው እንግዲያው ክብር ነው ከእግዚአብሔር መለመን ክብራን ለማኞች ሆይ አትፈሩ በመለመን አትፈሩ ይሄን በዚህ ምክንያት አታጣፉትና በአዋጅ አትሰልጡን የሚያውጅ እሱ ነው እግዚአብሔር ተባረከ ልክ ነው ዲያብሎስን እንቃወማለን በጎ ነገር እንመኛለን ምንም ክፋት የለበትም ግን ጸሎትን ወደ አዋጅ መቀየር ግን ተገቢ አይመስለኝም ራስንም ማመልኮት አይቻል ዴይፋይ አናረግም ራሳችን እንግዲያው በጣም አሁን ከመስመር ትንሽ እንደወጣሁ ገብቶኛል ይቅርታ ጠይቃለሁ ግን ምንድነው ሐዋርያ ጳውሎስ ወንጌልን ምን ሳረቅ ቆየሁ ይላል ስመክት ቆየሁ ይላል ስመክት እንግዲያው ወንጌል ምካቴ ይፈልጋል ወይም ደግሞ አሁን የተለመደ ቃል እኛ አቃቢያነ ወንጌል እንድንሆን ወይም ዕቅበተ ወንጌልን እንድናደርግ እግዚአብሔር ይፈልጋል ስለዚህ ወንጌል የሚታወጅ ብቻ አይደለም የሚነገር ብቻ አይደለም ግን ምን መከተለት እግዚአብሔር ተባረከ ይሁን ያሰልጥነን ጌታ ለመመከት ለወንጌል ለመመከት